የቢቢሲ የሰሜን አሜሪካ ዘጋቢ አንቶኒ ዙከር እንዳለው አሜሪካ ውጥረት በነገሰበት በኮሪያ ልሳነ ምድር አላስፈላጊ የፖለቲካ ህጸጽ የፖለቲካ ፋውል እየሰራችበት ነው ብሏል አሁን የአሜሪካ ወታደር በሰሜን ኮሪያ ምድር ከወታደራዊ ንቅናቄ ቀጠና ነጻ በሆነው የፒዮንግያንግ ግዛት ውስጥ ተገኝቶ በቁጥጥር ስር መዋሉ ለአሜሪካ ከፍ ያለ የገጽታ ውድቀትና ለባይደን አስተዳደርም ፖለቲካዊ ክስረት ሆኗል ብሏል የአሜሪካ ወታደሩ እስካሁን በሰሜን ኮሪያ ባልተፈቀደና በማይገባ ቦታ በመገኘቱ በቁጥጥር ስር ውሎ እስካሁን ያለበት አልታወቀም ነው የተባለው የጆ ባይደን አስተዳደር ነጩን ቤተ መንግሥት እንደ አውሮፓውያን አቆጣጠር በጃንዋሪ ወር በ2021 ከተረከበ ወዲህ ከሰሜን ኮሪያ ጋር የነበረው ዲፕሎማሲያዊ ግንኙነት ወደ መሸካከር ብሎም ወደ መካረር ከዚያም ጠላታዊ የቀውስ ከፍታ ውስጥ ገብቶ እያደገ እንደመጣ ይነገራል አሁን ደግሞ ይህንኑ በሚያባበስ ሁኔታ የአሜሪካ ወታደር ለስለላ ለማጥቃት ባልታወቀ ሁኔታ በሰሜን ኮሪያ ሉዓላዊ ክልሎት ሲንቀሳቀስ ተይዞ በፒዮንግያንግ ወታደሮች በቁጥጥር ስር ውሏል አንቶኒ ዙከር ቢቢሲ ላይ እንደጻፈው ዋናው ጉዳይ ለህግና ሥርዓት የቆምኩ ነኝ የምትለው አሜሪካ ወታደሯ ሉዓላዊ የሰው ሀገር ጥሶ መገኘቱ በራሱ የሚያስከትለው የፖለቲካና የዲፕሎመሲ የገጽታ ማበላሸት ያለው መሆኑ ነው ሁሉም በላይ የአሜሪካ የኒኩሌየር ሚሳኤል የተሸከመች ግዙፍ የጦር ሰርጓጅ መርከብ ዩኤስኤስ ኬንተኪ ትባላለች በደቡብ ኮሪያ የቡሳን ወደብ ተገኝታ የአሜሪካንን ወታደራዊ አቅም ለማሳየት በሞከረችበት ዕለት ወዲያው ደግሞ የአሜሪካ ወታደር የሰሜን ኮሪያን ሉዓላዊ ድንበር ጥሶ መገኘቱ ነው ተብሏል ፒዮንግያንግ ቀደም ሲል ጀምራ አሜሪካ በኮሪያ ልሳነ ምድር አላስፈላጊ ጣልቃ ግብነት ትፈጽማለች ጦርነት ቀስቃሽ ወታደራዊ ንቅናቄ ታደርጋለች ስትል ስትከስ መቆየቷን ያረጋገጠ መሆኑ ለአሜሪካ ዲፕሎማሲ ነጥብ ያስጣለ ተግባር ነበር ተብሏል በየወቅቱ የፒዮንግያንግን ግን ጥቃት ስጋት ለመቀልበስ በሚል አሜሪካ በወታደራዊ ስልጠና በመሳሪያ እርዳታና በተለይ ከጃፓንና ደቡብ ኮሪያ ጋር ባላት ወዳጅነት ሰሜን ኮሪያ አፍንጫ ስር የኒክሊየር ሚሳይል ተሸካሚ ሰርጓጅ መርከቧን ማምጣቷ እንደ ግልጽ ጠባጫሪነት ተቆጥሯል የተባለው ሰሜን ኮሪያም ይህንኑ ወታደራዊና ፖለቲካዊ ጣልቃ ገብነት መነሻ አድርጋ ባለፉት ጥቂት ዓመታት ከአንድ መቶ በላይ የባልስቲክና አህጉር አቋራጭ የሚሳይል ሙከራ እንድትፈጽም አድርጓታል ምዕራባዊው አንቶኒ ዙከር እንዳለው የጆ ባይደን አስተዳደር ሳያስፈልግ ለሰሜን ኮሪያ የሚሳይል ሙከራ ዋሽንግተን በቀጠናው ጉድ ጉድ በማለቷና አሁን ደግሞ ወታደሯም በሰሜን ኮሪያ ምድር እጅ ከፍንጅ መያዙ ለፒዮንግያንግ የሚሳይል ሙከራዎቿ ጥሩ ምክንያት ሰጥቷል ብሏል ዓለም ታዲያ ሰሜን ኮሪያ ከዚህ ወዲያ ምን እስኪደረግ ትጠብቅ ነው ያሰኘው የጆ ባይደን አስተዳደር ተግባር ብሎታል ሰሜን ኮሪያም በዚሁ የአሜሪካ መነካካት ምክንያት በምታደርገው የተሳካ የሚሳይል ሙከራ ዛሬ የሀገሪቱ የኒክሌር ቴክኖሎጂ ደረጃና ርቀት እያደገና እየዘመነ እንዲመጣ አስችሎታል አሁን የሰሜን ኮሪያ ወታደራዊ ኃይል የደረሰበት የኒክሌር የጦር መሳሪያ ቴክኖሎጂ የአሜሪካንን ዋናውን ድንበር መድረስም መምታትም የሚችልበት ደረጃ ላይ መድረሱን አንቶኒ ዙከር አንስቷል አሁን በአሜሪካ የጃፓንና የደቡብ ኮሪያን የተባባሪነትና የወዳጅነት ጋሻና ሽፋን በመልበስ በኮሪያ ልሳነ ምድር ሰሜን ኮሪያና አለፍ ሲልም የቻይናን በቀጠናው እያየሉ መምጣት ለመድፈቅና ለመቀልበስ የታለመው በልሳነ ምድሩ ወታደራዊ ኃይሏን ማሰለፏ ለሰሜን ኮሪያ የእዋጣለው ስጋት ከፍተኛ ማቀጣጠያ ኃይል ሆኖ አሁን ለደረሰችበት የኒክሌር ቴክኖሎጂ አብቅቷታል ይላሉ ተንታኞች አለም አቀፉ የኒኩሌር ኤጀንሲ አረጋግጫለሁ እንዳለው ደግሞ አሁን ሰሜን ኮሪያ ከ2017 140 ኪሎ ቶን የሚመዝን የተሳካ የኒክሌር ቦምብ ሙከራ ካደረገች ወዲህ ለመጀመሪያ ጊዜ አሁን አዲስና ሌላ የኒክሌር ሙከራ ለመፈጸም ዝግጅት ጨርሳለች ብሏል አሁን የአሜሪካ የኒክሌር የጦር መርከብ በደቡብ ኮሪያ ቡሳን ወደ መገኘቷም የአሜሪካ ወታደር በሰሜን ኮሪያ አፈር ላይ መያዙም ለፒዮንግያንግ ከአሜሪካ ጋር ለምታደርገው የተገዳዳ ነት ግንኙነት አዲስ የድርድር ጉልበት የሚፈጥር ነው ተብሏል የአሜሪካው ወታደር በሰሜን ኮሪያ ድንበር ውስጥ የመገኘቱን ፍላጎት ወይም ምክንያት አላውቅም ያለችው ዋሽንግተን ወታደሩን ለማስለቀቅ በምታደርገው ጥረት የፕሬዝደንት ጆ ባይደን አስተዳደርን ውጥረትና ጭንቀት ውስጥ ይከተዋል ተብሏል የአንድ ወታደር ጉዳይ ትልቅ አጀንዳ ሆኖ አይደለም ሲደራረብ የመጣው ፖለቲካዊና ወታደራዊ ነገር የመፈለግና በኮሪያ ልሳነ ምድር ግጭት የመነገድ ወይም ግጭት የመደለል እርምጃን የሚያጠናክር ተምሳሌት በመሆኑም ነው ባይደን አጣብቅኝ ውስጥ ናቸው ብሏል አንቶኒ ዙከር በዶናልድ ትራምፕ ዘመነ ፕሬዝደንትነት አሜሪካ ከሰሜን ኮሪያ ጋር መጀመሪያ በተራ የፕሬዝደንቶቹ ስድድብ የጀመረው የግጭት ግንኙነት በዶናልድ ትራምፕ ያልተጠበቀ የሰሜን ኮሪያ ጉብኝትና ከኪም ጁንኡን ኡን ጋርም እርቅ መፍጠራቸው ግንኙነቱን አለዝቦት ቆይቷል በ2018 ትራምፕና ኪም ጁንግ ኡን ሲንጋፖር ውስጥ ተገናኝተዋል ሌላው ቀርቶ ትራምፕ አሁን የጆባይደን ወታደር በተያዘበት ከወታደራዊ ንቅናቄ ነፃ ቀጠና በሆነው አካባቢ ፕሬዝዳንት ትራምፕ ሄደው ከሚስተር ኪም ጋር ተገናኝተው ተጨባብጠዋል በወቅቱ በሰሜን ኮሪያ በመገኘት ትራምፕ የመጀመሪያው የአሜሪካ ፕሬዚዳንት አድርጓቸዋልም ባይደን ግን ይህንን የትራምፕን ከሰሜኖቹ ጋር የዲፕሎማሲ ግንኙነት ማስቀጠል አልፈለጉም ይልቁንም በቀጠናው ተገዳዳሪና ተወዳዳሪ ናት የሚሏትን የቻይናን እየገነገነች መምጣት ለመመከት ሰሜን ኮሪያን በወዳጅነት ስም እንደ መመከቻ ጋሻ ለመጠቀም ሞክረዋል በፖለቲካ ቀመሩ ውጤት ግን የተረፉ አይመስልም በዚያ ላይ ወታደራቸው ደግሞ በሰሜን ኮሪያ ምድር በመያዝ ወጥረቅጧል ኪም ጁንግን ደግሞ አሜሪካንን ለመጠምዘዝ ጥሩ ምክንያት አግኝተዋል ተብሏል